ሰላም እንኳን ደህና መጣችሁ ለኔ ተፈጽሟል ፕሮግራም እንግዳይ ነኝ ዛሬ የ51 ቀን ትምርታችንን ይዤ መጥቻለሁኝ ማቴዎስ ምዕራፍ 19 ከቁጥር 16 እስከ 30 ታገኙታላችሁ ስለ ባለጠጋ የሆነ ሰውዬ ሀብታም የሆነ ሰውዬ የእግዚአብሔር ልጅ ጋር ኢየሱስ ክርስቶስ ጋር መጥቶ የዘላለም ህይወት እንዳገኝ ምን ላድርግ ብሎ ምን ነገር ላድርግ ብሎ የጠየቀው ነው እና እሱን ያለው የጠየቀውን ቃል መታገኙት ማቴዎስ ምዕራፍ 19 ቁጥር 16 ላይ ነው። እኔ አለፍ አለፍ ይያልኩኛ ነው በኋላሁኝ እስከ 30 ቁጥር ማለት ነው እና ግን እናንተ ግን በሙሉ አንብቡት። እንደዚህ ይላል ነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ህይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ህይወት መግባት ብትወድ ግን ትእዛዙን ጠብቅ አለው። ጌታ ኢየሱስ ነው ትእዛዙን ጠብቅ ወደ መልካም ወደ ህይወት መግባት ብትፈልግ ትእዛዛቱን ጠብቅ ይለዋል። እርሱም ሰውየው ማለት ነው የትኞቹን አለው። ኢየሱስም ነገረው አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ሰውየውም ይህንንማ ሁሉ ከሕፃንነቴ ጀምሮ ጠብቅ ያለው ደግሞስ የሚጎድለኝ ምንድን ነው አለው። ያችሁ ይህን እሱ ጌታ ኢየሱስ አትግደል፣ አትስረቅ፣ በሐሰት አትመስክር፣ ባልንጀራህን እንደ ራስህ አድርግ ውደድ፣ እናትና አባትን አክብር የሚለውን እነዚህ ትእዛዛቶቹን ሲያስታውሰው ይህንማ ከልጅነቴ ጀምሬ ጠብቄያለሁ፣ ሰርቻለሁኝ፣ ሌላ ምን የሚጎለኝ ነገር አለ አለው። እና ትልቅ ጥያቄ ነው እንደሱ ሲለው። ኢየሱስም ፍጹም ልትሆን ብትወድ አለው። እንግዲህ ጌታ ኢየሱስ ያውቃል የሱን ፍጹም እንዳልሆነ ስለገባው፣ ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። አያችሁ እንግዲህ ሰውየው በጣም ሀብታም ስለሆነ ጌታ ኢየሱስ የጠየቀው ፍጹም መሆን ብትፈልግ አለው። ሰውየው ምክንያቱም በሕግን በመከተል ይመስለዋል የዘላለም ሕይወት የሚገኘው እና የዘላለም ህይወትን ለማግኘት ምን መልካም ነገር ያለው ምን መልካም ስራ ማድረግ አለብኝ ነው የሚለው። ግን ጌታ ኢየሱስ ህጎቹን እሱ ምን አለ ህጎቹን መፈጸም የምትፈልግ ከሆነ ይህን ሁሉ ማድረግ አለብህ አለው እና አሁን ያለህንም ደግሞ ንብረት ሽጥና ፍጹም ለመሆን ከፈለግ ሽጥና ተከተለኝ አለው። ሰውየውም በጣም ይህንን ቃል የጌታ ኢየሱስን ቃል ሲሰማ ብዙ ንብረት ነበረውና እያዘነ ሄደ ይላል። አያችሁ እኛ በራሳችን ስራ ወይም ደግሞ በራሳችን የዘላለም ህይወት የሚገኘው የጌታ ኢየሱስ ክርስቶስን በማመን ነው እና እንዲያውም ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ የሚል ቃል አለ። በእርሱ የሚያምን በማን እግዚአብሔር በላከው በጌታ ኢየሱስ ክርስቶስ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷልና ይለናል። አያችሁ የዘላለም ህይወት የሚገኘው አንደኛውን የእግዚአብሔርን ልጅ ማመን ነው፣ በማመን ነው እንጂ መልካም ስራ በማድረግ ወይም ህግን ትእዛዛቶቹን በመጠበቅ አይደለም። እኛ ስናምን ነው፣ ካመንን በኋላ ነው ሁሉንም በእግዚአብሔር ጸጋ ሁሉንም እግዚአብሔር የሚሰጠንን ትእዛዛቶች መጠበቅ የምንችለው። የሰው ልጅ አያችሁ ወይ ጸጋው ይደግፈዋል ወይም ደግሞ ጸጋው ካልደገፈው ደግሞ ህጉን ወይም ደግሞ ስራ በመስራት የዘላለም ህይወት የሚገኝ ስለሚመስለው እና ነው እና ጌታ ኢየሱስን ማመን የማይፈልግ ሰው በራሴ ጸድቃለሁ፣ በራሴ መልካም ስራ ልክ ያ ሰውዬ እንዳለው መልካም ስራ በመስራት እጸድቃለሁ ወይም ደግሞ የዘላለም ህይወት አገኛለሁ እያለ እየለፋ ነው የሚኖረው። ግን ምንድን ነው ስኬት አያገኝም። ይሄ ሰውዬ እንግዲህ ይህንን ሁሉ ነገር አያደርግም፣ አልገደለም፣ ሰው አላመነዘረም፣ በሐሰት አልመሰከረም። ምክንያቱም ነገረን በቃሉ እናትና አባቱን ያከብራል፣ ባልንጀራውን እንደ ራሱ ይወዳል እና ይህንን ሁሉማ ከልጅነቴ ጀምሬ አድርጌያለሁ አለ። እንግዲህ የቀረው ምንድን ነው ያለውን
ለሌላው ለድሃ ማካፈል መስጠት እና አያችሁ ትዕዛዝ ከተከተልን ፍጹም መሆን አለብን። እኛ ግን ፍጹም ስላልሆንን ነው የእግዚአብሔር ልጅ ጸጋም ያስፈልጋል። የእግዚአብሔርን ልጅ ፍጹም የሆነውን ማመን ያለብን እና ጌታ ኢየሱስ ክርስቶስ ያለውን ጸጋ እንድንቀበል እሱን ማመን አለብን። አያችሁ አለበለዚያ በራሳችን ልክ ይሄ ሰውየው እንደፈለገው በራሱ ነው መጽደቅ ወይ መልካም ስራ በመስራት ነውና አንዱን ነገር ይጎልብናል ማለት ነው። ይሄ ሰውዬ እንግዲህ ያንን ሁሉ ነገር አላደረገም። ከልጅነቴ ጀምሬ ጠብቄያለሁ አለ። ግን ያ ፍጹም ያም የሱ ልፋት ወይም የሱ ህጉን ለመፈጸም የሚያደርገው ጥረት ፍጹም አላደረገው እና የሚጎለው ነገር አለ። ለአምላክ ሲያየው ይሄ ሰውዬ ፍጹም እንዳልሆነ ገባውና ፍጹም የሆነ ብቻ ነው የዘላለም ህይወት የሚያገኘው ወይም ደግሞ እምነት ያለው ነው የሚያገኘው። ገብታችኋል? እና ከሰው በአጠቃላይ ሰው በስራው አይጸድቅም፣ በስራው የዘላለም ህይወት አያገኝም። እግዚአብሔር እንደማንችል ድካማችንን ስላወቀ ሁሉንም የእግዚአብሔርን ትእዛዝ መፈጸምን በብቻችን በራሳችን አለ እምነት ወይም አለ እግዚአብሔር ጸጋ እርዳታ ስጦታ እኛ መፈጸም እንደማንችል ስላወቀ ነው ጌታ ኢየሱስን ጸጋና እውነቱን ሞልቶ ላከና ልጄን ካመናችሁ የዘላለም ህይወት ታገኛላችሁ፣ በሱ ያመነ በሙሉ ጸጋ በጸጋ ላይ ይጨመርለታል የተባለው ለዚህ ነው። እና ራሳችንን ማንችለውን ነገር ጌታ ኢየሱስ ክርስቶስን በማመን የእግዚአብሔርን አንደኛ ልጁን በማመን የሚሰጠን የምንቀበለው ጸጋ አለ። አለበለዚያ በራሳችን እንጸድቃለን በራሳችን የዘላለም ህይወት እናገኛለን ስንል ድካም ነው የሚሆንብን። እንደዚህ ሰውዬ አዝኖ መመለስ ይሆንበታል ማለት ነው። ምክንያቱም ፍጹም መሆን በራሳችን ፍጹም መሆን ስለማንችል። ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 እንደዚህ የሚል ቃል አለ፣ ጸጋው በእምነት አድኗችኋልና። ያቺ እግዚአብሔር ጸጋ ስጦታው ነው። በቃ እግዚአብሔር ሊያድነን የዘላለም ህይወት ልናገኝ የምንችለው በሱ በሰጠን በሱን በማመን በእምነት ነው የሚለው። በእምነት ነው ጸጋው በእምነት አድኗችኋል አለ። ያቺ እምነት ያስፈልገናል። አንደኛ ልጁን ኢየሱስ ክርስቶስን ማመን አለብን፣ የእግዚአብሔርን ቃል ማመን አለብን። እና ከዛ ይቀጥላል፣ ይህም የእግዚአብሔር ስጦታ ነው ይላል። ጸጋው በእምነት አድኗችኋልና ይልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ማናችንም የዘላለም ህይወት ያገኘ ነው በጌታ ኢየሱስ ክርስቶስ በእግዚአብሔር አንደኛ ልጁን በማመን ነው እንጂ በራሳችን ጥረት ወይም ግረት ወይም ደግሞ ህጎቹን የእግዚአብሔርን ህግ በመፈጸም አይደለም። የእግዚአብሔርን ጸጋ ከተቀበልን በኋላ እምነቱን ከተቀበልን በኋላ እግዚአብሔር ጸጋውን እኛ ላይ ያደርግና ትእዛዛቶቹን ማድረግ እንችላለን ማለት ነው። እሱ በሚሰጠን ጸጋ፣ እሱ በሚሰጠን ስጦታ፣ እሱ የሚፈልገንን ነገር ትእዛዛቶቹን በሱ ኃይል በሱ መንፈስ እንችላለን ማለት ነው። ግን ከስራ ከጀመርን ስኬት አናገኝም። ከእምነት ግን ከጀመርን ግን እግዚአብሔርን ማስደሰት ይቻላል እና አለ እምነት ደግሞ እግዚአብሔርን ማስደሰት አይቻልም ስለሚል ማለት ነው። እና እምነት ነው የዘላለም ህይወትን የሚሰጠን እንጂ መልካም ነገርን በማድረግ አይደለም። በስራ እንዲያውም በስራ እናንተ በስራና በህግ ወይ መልካም ነገርን በማድረግ የምትጥሩ ከሆነ ከጸጋው ነፃ ናችሁ፣ ጸጋው አያገዛችሁም። የእግዚአብሔር ስጦታ ነፃ ስጦታ እናንተ ጋር አይመጣም ይላል። ስለዚህ የእሱ ብርታት የእሱ ኃይል እኛ ጋር እንዲመጣ እኛ እምነት ነው ማመን ያለብን። እምነት ነው የእግዚአብሔርን ትእዛዛቶች እንድንፈጽም የሚያደርገን። አለበለዚያ አዝነን እንደዛ እንደ ባለጠጋው ሰውዬ እንሄዳለን ማለት ነው። እና ወደ ታች ደግሞ ስታነቡ ይህንን የሰማ የጴጥሮስ የጌታ ኢየሱስ ክርስቶስ ደቀ መዝሙር ታዲያ እንዴት ነው የምንጸድቀው? ታዲያ እንዴት ነው የምናረገው ብሎ ሲለው እኛ ሁሉን ነገር ትተን አንተን ተከትለንሃል አለው ሲለው ጊዜ እናንተማ ከ12ቱ በፍርድ ጊዜ ከ12ቱ ነገስታት የእስራኤል ነገድ ሆናችሁ ፍርድ የምትፈርዱት እናንተ ናችሁ ብሎ የዚህን ያህል ሹመት እንዳላቸው መወሰናቸው ሁሉን ትተው እሱን በመከተላቸው
የዘላለም ህይወት ብቻ ሳይሆን የሚያገኙት እንደገና ደግሞ ከእግዚአብሔር ጋር ቁጭ ብለው ለእስራኤል ነገድ የሚፈርዱ አድርጎ ነው እነሱን የሾማቸውና እና ከዛ ደግሞ ከታች ይላል በኔ ምክንያት በስሜ ምክንያት እንትን አባትን እናትን በቃ ይሄ አላደለ ወይም ላንዳንዱ ንብረቱ ሊሆን ይችላል ላንዳንዱ ሚስቱ ላንዳንዱ ባሉ ሊሆን ይችላል ልጆቹ እርሻው ሁሉ የተወ 100 ጥፍ ነው የሚያገኘው ብሎ ጌታ ኢየሱስ ይሄንን ነገራቸው ማለት ነው። ስለዚህ እኛ ለእምነት ብለን ነው ሁሉን ነገር መተው ያለብን። ለእምነት ብለን እምነት ነው አንደኛ መፍቅ መፍጠን ያለበት። እኛ ለምሳሌ እርሻችንን ንብረታችን ጋር ትዳራችን ጋር ምን ብለን በቃ ወይ ራሳችንን ነፍስ ለማደን ስንሞክር ነፍሱን ሊያድናት የሚሞክር ያጠፋታል ይላል። ያቹ ግን ለኛ ግን ሁሉ ያለንን ትዳራችንን ለእግዚአብሔር ከሰጠን ልጆቻችንን ለእግዚአብሔር ከሰጠን አባት እናቶቻችንን ራሳችንን ነፍሳችንን አሳልፈን ለእግዚአብሔር ከሰጠን እና ምንም ነገር ጣዖት ካልሆነብን እንደምናድነው እነሱን በቃ ቤተሰቦቻችን ሁሉ እንደሚድኑ እኛም እንደምንድን ነፍሱን ለኔ ብሎ የሰጠ የእንትን ያላታል ያተርፋታል ይላል። ግን እኛ ግን ለነዛ ለበቃ እግዚአብሔር ለሰጠን ስጦታዎች ለተዳርም ሆነ ለልጆች ወይም ለአባት ለናት ለቤተሰብ ምናምን ብለን ምን ይሄድ እግዚአብሔርን ተተን እነሱ ጋር ምን ይሄድ ከሆነ እነሱ ሊያድኑን አይችሉም። ነፍሳችን ትሞታለች ትጠፋለች። ግን ለሱ ብለን ግን ምንም ጣዖት ካልሌለብን ማንንም ካላስበለጥን ግን እና ተርፋቸዋለን እነሱንም እና ተርፋለን እኛም ነፍሳችን ይተርፋልና ምንም ነገር ከእግዚአብሔር እንዲበልጥብን አያስፈልግምና የዘላለም ህይወት እንደገና የሚገኘው በመልካም ስራ በመስራት ሳይሆን የዘላለም ህይወት የሚገኘው እግዚአብሔርን አንደኛ ልጁን በማመን ነው። እና በዚህ ነው ላጠቃልለው የምፈልገው። በሰላም በእግዚአብሔር ፈቃድ እስክንገናኝ ድረስ ደግሞ ደህና ሁኑልኝ።